በነገራችን ላይ አርባ ምንጭ እንግዲህ አርባ ምንጭ ለየት ከሚያደርጉ ቦታዎች መካከል እንደዚህ ሀይቆች ዳር ሄዶ አሳ መብላት የተለመደ ነው። እዚህ አሁን የምንገኝበት ቦታ ጫሞ ሀይቅ ነው። ጫሞ ሀይቅ ደግሞ የሀገር ውስጥም የውጭ ሀገር ጎብኚዎች መጥተው እዚህ ይታደማሉ። አሁን እኛ ያለንበት ቦታ አሳ ይኸውላችሁ እየተቆረጠልን ነው። ጥሬ መብላት ብትፈልጉ ጥሬ መብላት ትችላላችሁ። ሾርባም አለ፣ ጥብስም አለ፣ ቁርጥም አለ። የሚገርም ነው። ጫሞ እንግዲህ እንደነገርኳችሁ ጫሞ ሀይቅ ላይ ስንመጣ በጀልባ ሀይቁ ላይ ከመዝናናት ባሻገር እዚህ አሳም ጎብኚዎች መጥተው ይመገባሉ ማለት ነው። አሁን እንደምትመለከቱት እነዚህ ወጣቶች ቅቅል አሰርተው እየበሉ ነው ያሉት ማለት ነው። ሾርባ እንዲሁም ደግሞ ቅቅል አሳ እየተመገቡ ነው ያሉት። አርባ ምንጭ ምርጥ ጊዜ ታሳልፋላችሁ፣ አሳ ትበላላችሁ። ምርጥ ጊዜ አሳልፎ ይኸው እነዚህ ታንክ ዩ ደግሞ እንዴት ነው? ብዙ ጊዜ ትመጣላችሁ እዚህ? በምን ይደብራችሁ? መላስ ታገኙ አሳ ቅቅል እየበዛ ነው ያለ ነው። ጥሬም አለ፣ ጥብስም አለ። በተለያየ አይነት ነው፣ እንደ ጎብኚዎች ፍላጎት ነው አሳ የሚሰራው። ኑና እንግዲህ የምትፈልጉትን ጥሬ መብላት ከፈለጋችሁ ጥሬ የሚሰራላችኋል። ጥብስ፣ ቅቅል፣ ሾርባም አለ። እንደዚህ ማለት ነው። የፈለጋችሁትን መጥታችሁ መብላት ትችላላችሁ። በጀልባ ደግሞ ሀይቁ ላይ መዝናናትም ትችላላችሁ። ለዚህ ነው እንግዲህ አርባ ምንጭ ድንቅ ከተማ ናት የምንለው። ወያ ቢዲ ዘጋው ዘማ